ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ አርብ ነሐሴ 6 በድሬዳዋ ከተማ የተቀበዩ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 2 ሊብሪቲ አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። አንተ ግን የበርሃው ነው ዋናው ነው። ኦኬ ያዘው ምን አረካት? መሄጃ የለም ታጥሯል። ኦኬ ሳት አልቋል። ፍሪ ልቀቃትና አሁን ፍሪ ያንተ ናት እና ልተውልህ ፍሪ። ታዲያ አርብ ነሐሴ 6 ከማለዳው 1 ሰዓት ጀምሮ በድሬዳዋ ከዚራይ ምድር ባቡር አዳራሽ በመትገኘው ቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሁኑ። ከቀባቱ ውፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ